يا الله يا الله ساتاتشو على الله يستاتشو يا الله بما يكبس جو بما يكنسو اي كنسم يا سوسي جاي كنسم بيچامرن جاي كنسم يا ربي يا الله بسو جي تقبلوا برحمتو جي تقبلوا ازاني نو بازاني جو تقبلوت يا ربي يا الله يا الله الله يستاتشو يتامم اقول الله امرتون يا وردلت يا ربي يا الله يا الله يا الله مرتون يا وردلت يا وردلت باوردلت مجن يا ربي يا ربي باقراچنم سلام يورد يا ربي فكرم يورد يا الله يا الله تببراچن عند الله يارغو يا ربي يا الله يتبابراچو كله الله يتبابراچو يا ربي اذنتون يا وردلاچو برحمتك اللهم صل وسلم እንዶ አባታችንም ድምጻቸውን ሰማውና እንዶስቲ የሆነ ነገር ይበሉን ካሉ ዱአ ያርኩል ይመጣል በግል ዱአ ያረጋሉ ሽንት ቤት ወጣዋል ስቲንጃ ማለት ይመለስ አይመለስ ያረጋሉ ያው ማዘረን ያስቀደምነው ቀጥታ እነሱ ስለሚሰማ ነው ያንተን ደግሞ እስቲ ቢያንስ ማለት እንዲከተል ማጀቢያ እናርገው ብዬ እሺ ጥሩ በቃ ይመጣል አባቱ ስለታ ትንሽ አርፍ ታርጎ ነበር ወጣል አይመን ይመጣል ልጅ አይገርም ዱዓ ነው እንግዲህ ወደ ሐስ ወደ ዱዓ ነው የምገባው ብዙ እህቶች የሚገርማቸው ነገር ስደት ላይ ያሉ እህቶች ብዙ ህመምና መናገር የሚፈልጉት ግን ሰሚ ያጡበት ነገር ማድረግ የሚፈልጉት አቅም ያነሳቸው ነገር መሆን የሚፈልጉት መሆን ያቀታቸው ነገሮች ውስጥ ተከቦ ይኖራሉ እህቶቻችን እና ወንድሞቻችን ጭምር ማለት ነውና በዚህ ጉዳይ ላይ ዙሪያ ዱአ አደረግላችኋለሁ ቢስሚላሂ ወሰላቱ ወሰላሙ አለ ነብይና መሐመድ ወአላ አሊሂ ወሰህቢሂ ወሰለም ያ ጌታዬዋ እህቶቼ ወንድሞቼ ቀዳዳቸው ብዙ ነው ችግራቸው ብዙ ነው ህመማቸው ሰፊ ነው ሀዘናቸው ጥልቅ ነው ስሜታቸው የተሰባበረ ነው ከሀገር የወጡበት አላማ አለ አላማቸው አላሳኩም ጌታዬዋ ያ ረቢ አላህ ከራቁበት ጊዜና ዘመን ጀምሮ ያጠፉት ጊዜ የኖሩበት እድሜ ያ ረቢ አላህ ቁጥርህ ለእያንዳንዱ ቀን ኸይሩን ክፈላቸው ለእያንዳንዱ ቀን ጸጋ ስጣቸው ለእያንዳንዱ ቀን በረከትን ክፈላቸው ያ ረቢ አላህ በዚች ሌሊት ይሆነበት በዚች እናትና በዚች አባት ምስኪን በዛች እስር ቤት በዛ ሴል ውስጥ ያለች ነፍስ ይሆንበት ጌታዬዋ ያ ረቢ አላህ يا ربي الله يكسروتن نجر يا ربي الله سبسبه كاساچو يا ربي الله ياتوتن نجر يا ربي الله سبسبه جبابلاچو يا ربي الله يتيقوت يقويباچون نجر يا ربي الله افتنلاچو كمبرك برهان بلاي افتنلاچو يا ربي الله بركتاچو اند غورف بحر وها يكبد ادرغلاچو يا ربي الله يا زنجلال الكرام يا ربي الله بتينا گوداي لاي چگر يالباچو اهتوچي በህክምና ምን ያለ ህክምና የሚያቁት በራሳቸው የሚያቁት ህመም ያ ረቢ አላህ አንተ ዳብሳቸው ፈውሳቸው ያ ረቢ አላህ አዩብን ያ ረቢ አላህ አዩብን ያ ረቢ አላህ አዩብን ያ ረቢ አላህ ፈውሰ በሀብትም በጸጋም በጤናም በእድሜም በልጆችም በትዳርም በክብርም በስምም በዝናም ያ ረቢ አላህ እንዳደስከው እህቶቼን ወንድሞቼን አድስልኝ ጌታ ያ ረቢ አላህ አድስልኝ ያ ረቢ አላህ አመታት ላስቆጥሩ ያ ረቢ አላህ ትዳር ሳይመሰርቱ ሳይወልዱ ያ ረቢ አላህ ለናከባት ብለው ያ ረቢ አላህ ያ ረቢ አላህ ያን ዘመናቸውን አሳጥሩን ያ ረቢ አላህ ልጅ አገር አድርጋቸው ያ ረቢ አላህ ውብ ኮረዳ አድርጋቸው ያ ረቢ አላህ አቁራይትን ዘላዘለ ያ ረቢ አላህ ውበቷ ያማረ ያ ረቢ አላህ ቆዷ የለሰለሰ የፈካች ያበራች እንደ ፀሐይ የደመቀች እንደ ጨረቃ ያበራች ያ ረቢ አላህ እንደ ከዋክብት ደግሞ ፉው ፉው የምትል ውበትን ያ ረቢ አላህ አፍስስባት ዘይቴ ለዛሬ ያ ረቢ አላህ አፍስስባቸው ያ ረቢ አላህ እውቀትን ስጣቸው ያ ረቢ አላህ ትዕግስትን ስጣቸው ያ ረቢ አላህ በአንተ የሚፈተኑበት መንገድ ብዙ ነው ያ ረቢ አላህ አትፈትነን አይባልም ነገር ግን ፈተናውን የሚችሉበትን ጸጋ ፈተናውን የሚታገሱበትን ትዕግስት ፈተናውን ደግሞ የሚሸለሙበትን አክሊል ያ ረቢ አላህ ስጣቸው ያ ዘልጀላል ወልክራም ያ ረቢ አላህ
بلج باركاتشو يا ربي الله الناس باتاتشون تبك يا ربي الله بتهنا قوي اللهشو الناس باتاتشو دمو يموت باتشون يا ربي صناتن ما صناتن يا ربي الله متكيا لجن ما سرشة لجن يا ربي الله ستاتشو يا ربي الله بزام ميراسو بتن نجر أدق اللهشو يا ربي الله كهلينا كلباتشوس قوسلت هممن سبراتن مقفاتن متلاتن يا ربي الله تلاتشاني ميامتون منفس يا ربي الله كوستا صوتتها يا ربي الله دستان حسيتن يا ربي الله سأقان بركتن يا ربي الله إدمين تدلان يا ربي الله بإدمين مقويتن يا ربي الله بحبت منبشبشن يا ربي الله بتئنا دمو يا ربي الله تئنا يتبالون هلو أكالاتن يا ربي الله تبك اللاتشو يا ربي الله شكرنا سوكر الله يا ربي الله بمحزنا شو بهودا شو بلبا شو بعينا شو بأكالا شو بأورا شو بزغرا شو بزورا شو كله يا ربي الله تينا ينفس تينا ينفس ارقمتيوتا يا ربي الله ارقمتيوتا كنسو مرقمت كنسو وقد مرقمت كنسو السبر من قد هاتشو يسكيتيو من قد هاتشو يبرتاتيو من قد هاتشو يدستايون يا ربي الله جيتنا قرتي فزم يا ربي الله يا يوتي فوز يا ربي الله يا سبوتي ساكا يا ربي الله خير هلو يمي بجون هلو يمي تاكمون هلو يمي هونون هلو عن تدرق الله يا ربي الله بتشكر وقت يا ربي الله بتشنك أتشو ساعت بتشكر ساعت جاتشون ودانتس يا نسو الشي يمتلاتين دعا كآفا تشولي ستا يا ربي الله لني بيات هلو لأنه بياتو تشهلو يمي لمنوتن ودانت ميكربوتن تقاننا دعاء اندسة تاتشولو لهتو تشينا لوندموشي بچقراتشو بازنو ساعت مقبيا كدادة بتفاتو ساعت قيتاي سورا يسلو سورا تشو يا ربي الله تبكن تبكا تشو يا ربي الله أدرقلن أدرقلن تشو يا ربي الله انديت قال دعاء انديت نقر مستجاب انديتون يتكنكر يا ربي الله نقر أدرقلن تشو يون كنسوكا تبكا تشو يا ربي الله بوردت هاجر كمقبات تبكاش يا ربي الله بوردت هاجر مقبات يا لك إزي هاجر مقبات يا لك كد هاجر مقبات يا ربي تبكاش يا ربي الله كامت همت يا ربي الله كان مقتر سهل كامت همت سكان مقتر كامت همت بركة المقتر يا ربي الله أدرك الله علم لماتش يا ربي أستستاجو بركة بتداراتو سلامنا سفن الله شو ببيتاتو سلامنا سفن الله بلجو تشاتو سلامنا سفن الله بلجو كارتي مريت من الله مريت من الله ما كنا مفلق ما قو بأجر مهيد ما يفلق ما كنا ستو يا ربي الله أنت أيسان يا ربي الله أنت تجعل له كل نقدر تارك الله يا ربي الله شكرنا سوكر دهنتين أطفى دهنتين تود أتود منا دهنتين بالنسو ترى دهنت كالنسو يشش دهنت كالنسو يراك يا ربي الله يدرستا يتدلاهي وتيونور الله يهون الله كشبتي لك يا ربي الله كشبتي لك يا ربي يفتن رزق يقرب الله اللهم صلي سلام على نبينا محمد وعلى آله وصحبه وسلم. أيمن وندم على ما عنده هتاتشين بزيد شوط بالالش كذيبة في 300 دولار نيتالة شهون دمو 100 دولار شامرة زيولاي دوان دتارق لا فلقينو الناتوا كباد يغرورو ألرجي على باتشونا بتأمي ما تعلد ناتين بلالشنا النات يون الله سبحانه وتعالى أفيان ديادرقال ديادرقاتشو غرورو شولا يلون النجار سانكرو مزوا الله عندي أوت الله شو دعاء درج الله تبارك. دعاءنا ساتروا يميلوا سوى شالو بنجارات له دعاء بوركات بعملك شارنا. بنجارات له دعاء راسو عملكونه بنجارات له. ورشيبرو من نارجو عنده دعاء لقيت عشان زك ماله عشان السون كف ما رجع عشان يمنا سايب بتاندو منجد سألوتنه بنجارات له. إن دعاء ساتروا مترو سوىش. عندو إدمية شو هاي ترى إدمية شو يرزم نامن لو وريدنا طول طلابي هون نورو برد جموت هيدو نبر فتاري لبونا يستر لما نينيو هتي هو مچيس لما تناقرين نا ما تناقرين نقرو چي نورالو يهال تناقر شاچون بلبشا مك شاچون الله ياسا كانلش الله ياسا وكرلش الله وكرنا يسترلش الناتشين يفوزلش الله قرورو عيد اللم يموتشين نفس يمي كسكس يللن يمي عمتا تألمان برهان يمي عرق موتن هيوت يمي كأير أملاكنونا قيتا يوا يناتوان قرورو اندو بزيج سامن توست كزيج هيت يمين سامن متارق النقر يا ربي الله بمتماما بمولولب تأيقون أمل سادلو لمنون اللمنان لو كالك الناقر كالين كاوت طعبين يازن
እኛ ደግሞ ለምናለን እንጠይቃለን እናታችን እናቷ እናታችን ናቸውና ያ ረቢ አላህ የጎሮሮ መፈወስን ያ ረቢ አላህ በሷ ይሁን ያ ረቢ አላህ በጎሮሮ ያለውን አለርጂክ ያ ረቢ አላህ አክቱ ብሎ የሚተፉበት ለይት አርግላችሁ ያ ረቢ አላህ ትንሽ ይቅጠል ፎስ እንደምትሆን ያ ረቢ አላህ ትንሽ ይዱአ የኔና የወንድሞች እዚህ ተሰባሰብ ነው ያ ረቢ አላህ ፈውስ እንዲሆንላችሁ ሰበብ እንዲሆን እቺ ቀን የምትጠበቀው ለዚህ ፈውስ ቀን እንድትሆን ያ ረቢ አላህ ቀጠሮ ይሁን ያ ረቢ አላህ እቺን ቀጠሮ ደግሞ አክብርልን ያ ረቢ አላህ በጤና ተመልሶ እናታችን ድነው ጉሮራቸውን በሰላም ሆኖ ልጄ ተፈወስኩልሽ እሷም እያለቀሰች እናቴ እኮ ተፈወሰች የሚል የምስጋና ሌሊት የምስጋና ቀን የሚመጣ ሳምንት ይሁን ያ ረቢ አላህ በአንተ ተማምናለሁ እንተማምናለን በአንተ በአንተ እንመካለን በአንተ እንጠጋለን ወደ አንተ እንሸሻለን ያ ረቢ አላህ ስለዚህ እናታችንን ይዘን ወደ አንተ ተጠጋን ወደ አንተ ተሸሸን ያ ረቢ አላህ ወደ አንተ ተሸሸግን ያ ረቢ አላህ ጤና ፈውሱ ሁሉ ያንተ ነውና በጤና አቆይልን እናታችንን ጉሮሯ ይፈወስ ይዳን ይሻከረ አለርጂኩ ቆሻሻው ምኑ ያ ረቢ አላህ ቱቦ ታጥቦ እንደሚወጣ እንደዛ እጠብልን የእናታችንን ጉሮሮ ያ ዘል ፍካም اللهم صل وسلم على سيدنا محمد وعلى اله وصحبه وسلم እሺ ኢልሃም በአላህ ዱዓ አድርጉልኝ ኩላሊት ተጠራሞኛል ኪኒን መውሰድ ሰልችቶኛል 3000 ብር ነው ይቻለው ብላለች ኢልሃም አላህ ሱብሃነሁ ወተዓላ አፊያሽን አላህ ይመልስልሽ ኩላሊትሽን አላህ ያሽርልሽ ይሄን ሰደቃ ተቀብሎ ከዚህ ኩላሊት ከሚባል መጥፎ በሽታ አላህ ነጃ አላህ ይበልሽ አላህ ነጃ አላህ ይበልሽ አፊያሽን አላህ ይመልስልሽ يا رب العالمين يا الله بيتاي مدانيت بكابلوش مودو عفياشن الله سبحانه وتعالى يملس لش يا رب العالمين اللهم صل وسلم على النبي محمد وعلى اله وصحبه وسلم لسفا دكتوروش اهين كنين واتي بلو يطافوت الورقه يا ربي الله بانت تزاز بانت ذو الجلال والاكرام بانت ودودنت يا ربي الله ورقتون سرزنو يا ذو الجلال والاكرام ورقتون سرزنو يا ربي الله ከሰማይ ሰማያዊ ወረቀት ይምጣላት መድኃኒቱን ታቁም ኩላሊቷ ይመለስ የሚለውን ወረቀት ያ ረቢ አላህ አንተ አምጣላት ያ ረቢ አላህ ያ ረቢ አላህ አርሹ ባንተ እጅ ነው ያ ረቢ አላህ ክብርህ ባንተ እጅ ነው ያ ረቢ አላህ ጸጋ ሁሉ ነገር ባንተ እጅ ነው ያ ረቢ አያቅተህምና እቺ እህታችንን ያ ረቢ አላህ የታመመባትን ኩላሊት ያ ረቢ አላህ ያ ረቢ አላህ አንድ በአንድ ጠጠሩን ያ ዘልጀላል ወክራም ከፍራፍሬ ውስጥ ፍሬ እንደሚለቀመው ከስንዴ ውስጥ ፍሬ እንደሚለቀመው ያ ረቢ አላህ ከኩላሊቶቿ አንድ አንድ ያ ረቢ አላህ ጠጠሩን ለቀምን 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 በሽኑ ለቀምን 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 ያ ረቢ አላህ ሽንት ሆኖ ይውጣ ውሃ ሆኖ ይውጣ ሽንት ሆኖ ይውጣ ውሃ ሆኖ ይውጣ ያ ረቢ አላህ ይድቀቅ ኩላሊቷ ውስጥ ይድቀቅ ያ ረቢ አላህ አድቀቀው ያ ዘልጀላል ወክራም ትችላለህ አንተ ያ ረቢ አላህ ተራራን ቃል ይኩን ፈማ ይኩን እንደምታደርጉ አልቅቅላት ያ ረቢ አላህ ኩላሊቷን መልስላት ያ ረቢ አላህ መድኃኒቱ ይቁም ያ ረቢ አላህ የምትወጣው መድኃኒት ሳይሆን ያ ረቢ አላህ የምትደሰተው ዝክሩን ያ ረቢ አላህ አብዛላት በአፋ ዝክሩን አምጣላት ያ ረቢ አላህ ያንተን መውደድ ያንተን ፍቅር ያንተን መሐባ ጨምርባት ያ ዘልጀላል ወክራም ኩላሊቱ አይታመም ያ ረቢ ከዚህ ለኔ ተሳጀምሩ ኩላሊቴ ድኗል ድኛለሁ እኔ ሰላም ሆኛለሁ ብላ አንተን የምታመሰግን እኛን አይደለም እኛ ምንም አላደረግንም ሰጪውም ነሺውም አንተ ነህ አድራጊውም ፈዓሉም ሁሉ አንተ ነህ ያ ረቢ አንተን የምታመሰግን አንተን የምታከብር ለአንተ ጸጋ የምታረግ ያ ረቢ አላህ ሴት አርጋት ያ ረቢ አላህ ምስክር አርጋት ምስክር አርጋ ለዘመኑ አቁምልን ያ ረቢ አላህ ተፈውሰሻል እህቴ ኢንሻአላህ ቢእዝኒ ላህ አልከሪም اللهم صل وسلم على سيدنا محمد وعلى اله وصحبه وسلم እሺ ጀሙነኝ የረሱል ናፋቂ አለይሂ ሰላቱ ወሰላም ፊዳከ አቢ ወኡሚ እናቴ ወደ አሂራ ሄዳለች ዱአ አድርጉላት ያ ጀማ የነየትኩት በሷ ገቢ አድርጊያለሁ አሁኑኑ ብላለች አላህ ሱብሃነሁ ወተዓላ እናትሽን አላህ ይዘንላቸው አላህ ይርሐማቸው ከቀብር ቅጣት ከጀሃነም ቅጣት ነጃ አላህ ይበላቸው ጀነተል ፍርዶስን አላህ ይወፍቃቸው ቀብራቸው ኑር አላህ ያድርግላቸው ከደጋጎች ከሳሊሆች ከአላህ ወዳጆች አላህ ይመድብልሽ አንቺም ለናቲ ሰደቃ ምጣውጪ ስንቅ ምትልኪ ጀግና አላህ ያድርግሽ اللهم صل አንድ እህታችን ያ ጀማአኔ በእናንተ ዱዓ ብዙ ለውጥ አይቻለሁ እናቴ ከሞት አፋፍ ነው የዳነችው አሁን 100 ድርሃም
እሙ አብድራህማን ትባላለች 100 ድርሃም ዛሬ ሰደቃ አውጣለሁ ከልጆቼ ጋራ እንዲቀላቅለኝ ነገሮች እንዲገራልኝ እንዲገሩልኝ የልጆቼ ናፍቆት በቃኝ እንዲለኝ ፈጣሪና ከልጆቼ ጋር እንዲያገናኘኝ ሰደቃ አውጥቻለሁ ዱዓ አድርጉልኝ በእናንተ ዱዓ እናቴ ከሞት አፋፍ ደርሳለች ተርፋልኛለች ብላለች አልሐምዱሊላህ ወለንጂንዲ እዚህ ጋር የቆኛ ሰዎች ለማበረታታት ነውና እኛ እንደዚህ ደካማ ከሆነ እዛ ያሉት ደሞ ማን ያበረታታቸዋል ማን ያጽናናቸዋል ነው ስሜቴን ትንሽ ቆምጠጥ አርጋ ማያዝ መቻል አለብህ አይ ነው ይሰብራል የሚያሳዝን ነገሮች አሉ እንትን ማለት መቻል አለብህ እሺ ወንድም ካሪጅ አንብባል ሮዚ እስቲ ቦታ ለቀቁላትና ትግባ ምክንያቱም ቀድም ሌላ አንድ ቦታ ላይ ድንገት እርዳታ እየሰበሰብን ነበርና ድንገት ልጆች ገብተው አሁን ኮንፊዝ እና ለሳውዲ ላለችው ልጅነት ወይ 50 ሺህ ብር ላስገባ ያለች ነው ሮዚ እባክሽን ሮዚ መምጣት ከቻልሽ ግቢና በጣም እጅግ በቃ ደግ ልብ ያላት እህታ ተስፊሽ ወይ አሁን በተሻሻለው 300 ሺህ መላክ ይችላል ለክስ አንድ ቁጥር ጻፊ ሮዚ ወይ ሪኩዌስት ላይ ቆይ ካሊዶ ስብያት አለው ቆይ ሮዚ ግቢና በጣም እንግዲህ በቀርብ ትግራይ በነበረን እንግዲህ ለነበሩ ለሐዘኑ ጊዜ በጣም ብዙ ኦልሞስት የሰጠችን እህታችንናት በጣም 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 ፈጣሪ እንግዲህ ልጆች አላት በጣም የሚያማምሩ እነሱንም አላህ ያሳድግልሽ በሏት ሁላችሁም እዚህ ውስጥ ያላችሁ 700 ምናምን ሰው ፎሎ አድርጉልኝ ፕሊስ እና 50 ሺህ ብር ያውን እዚህ አስገባለሁ ብላለች እና እስቲው እዚሁ አዳምጧት እስቲ ሰላም ወንድም ካሪ እንዴት ናችሁ ሰላም አመሻችሁ እንዴት ናችሁ? ሰላም ነው። አላወኩም ነበረ ገና አሁን ነው ያየሁትና እሷም እግዚአብሔር መወጫጫውን ይስጣት። እኔም እንግዲህ አጋጣሚ ቀንም የሆኑ እኔ እንጃ ወንድም ካሊድ ታውቀው አላውቅም፣ ግን እነ ሻማሬ ወደዚህ ወደ አማራ ክልል እያሰባሰብን ነው ስላሉ አጋጣሚ ወደዛም ዛሬ ላይቭ እንገባለን ብለውኝ ነበር። እሱ መስሎኝ ነበር የገባሁት። ያም ሆነ ለእነሱም ነገር እነሱ ጋር እንትን ስለምን ነው አሁን ያለኝ አቅሜ የላኩት። እሷም እግዚአብሔር ፈጣሪውን ይርዳት፣ እናንተንም ደግሞ እግዚአብሔር ያክብራችሁ። በጣም ነው የማመሰግነው። ብዙም ሌላ ቦታ ነኝ ያለሁ ወንድም ካሊድ፣ ወጥቻለሁ እዚህ አዲስ አበባ አይደለሁም እና ለዛ ነው ብዙም ማውራት አልቻልኩም። በጣም ነው የማመሰግነው ግን አክብራችሁ ስላቀረባችሁ። 50 ሺህ ብር ቃል ገብታለን አለች። ያው 50 ሺህ ብር ጠዋት አስገባለሁ። በደንብ ዱዓ አድርጉላት። በደንብ ያው ለትችታችን በወር እስከ 300-400 ሺህ ብር በላይ ነው በየ እርዳታው ላይ የምታደርገው እና ሮዚ በጣም ለእኛ እንደ ትልቅ እንደ ቤተሰብም ናት እና አመስግኑታችን። ሮዚ ቤታችንን እንኳን በሰላም ተቀላቀልሽ። ያው እንግዲህ ብዙ ሜሴጆች ከዚህ ጊዜ በኋላ ይደርሱሻል ይላሉ። እንደዚሁም የሚያጭበረብሩም ስለሚመጡ አካውንትሽን ፕራይቬት ብታደርጊው ጥሩ ነው፣ ደህንነታችሁን መጠበቅ ስላለብን ማለት ነው። ብዙ ሰዎች መልካም ስታደርጉ ሁሉም ተረባርቦ እንትን የሚልበት አካሄድ ተስፋ እንዳያስቆርጠሽ ከወዲሁ ያለው ልምድ ልንገርሽ ብዬ ነው። ከዛ ውጪ በምትሰጪው ነገር ፈጣሪ ቤተሰብሽን ይጠብቅልሽ፣ ከመከራ ሁሉ ይጠብቅሽ፣ ልጆችሽን በሞገስ ይባርክልሽ፣ ትዳርሽን ህይወትሽን ሁሉ ፈጣሪ ያስተካክልልሽ። በሰጠሽው እጥፍ የምትሰጪ ሁልጊዜ ሰጪ እንጂ ፈጣሪ ያደርግሽ፣ ስራሽ የሚሳካልሽ፣ አጠገብሽ ያሉትም በአካባቢሽም ሰላም ብቻ የሆነ ስቀሽ ምትኖሪ ፈጣሪ ያደርግሽ። ለቸገሩት እንደዚሁም ለእህታችን እንደደረሽ ለአንቺም ችግር ሳያይሽ ፈጣሪ በደስታ የምትኖሪበትን ሁሉ ያመቻችልሽ። እግዚአብሔር ስጥልን፣ ከልብ እናመሰግናለን። አሜን። አመሰግናለሁ። እኔ እሺ፣ ሰላም እደሩልኝ። አመሰግናለሁ።
ساتوچی آن نایمنی تا و یا بود دعاو بتام سفیس لونه نه نه کزی وش من اگر اصلی تصفیشی لکه آن زیو هم ساشی از گپتا بکن نگران دم متهونه گر سو بکن دی تارا تامس کزی سات الان نه نه دی اصلی نگیتانیال دکن نتوانه زیان لاتو سواد متو زمانی سو مورو روزی نیا یا چو زوزوالای نت خورلا چون فالوآر رود بزرگ زیاد اصلی لج لج حتی تایم سوار جو چونم میتاید نه اندای نت مسواج سایت تایی دم میاد درگز درگل بنای لات نه فتارینگی یشام بر لات ایمنی تبدم مستی یان تر وادم بسم الله والصلاة والسلام على نبينا محمد وعلى آله وصحبه وسلم يا لجوج زي ألم يا لوت يا لجوج هلو النات الله يدركش الله أنتي يمت تصدقيو يمت مناقريو يهونا لمتيو لجوج أنتي ندمتيو الله يوسن اللش